ሓንቲ ሰብ ሓንቲ ባለንስተይቲ ሴት ብለይቲ ለሊት ከመቕፅበት ምዉታት ምሳ ክዳ ሓድርጓል ንሴት ርኢ ኣለኹ ሞታን ካንሱ ጋር የሚያድርጉሞቱ ሰባት ጥራዮም ብለይቲ ትረአዩ በሌሊት የሚታዩሽ የሞቱ ሰዎች ብቻ ናቸው። እቺ ሴት ነፃ መውጣት ከድልየኪ ነፃ መውጣት ያስፈልግሻል። ምንጋፍ ከድልየኪ አዎ ነፃ መውጣት ያስፈልግሻል። እዛ ሰብ እዚያ ቅጥፍ ክንዕይ ቶሎ ነይ ብለይቲ ምዉታት እዮም ትረአዩ ኺ በሌሊት በህልምሽ የሞቱ ሰዎች ነው የሚታዩሽ። ሰላም ጎይታ እግዚአብሔር ከምዚ ልኒ እግዚአብሔር እንደዚህ አለ። ሎም ነጻ ትሬት ወጽ ዛሬ ነጻ ባትወጣ ከቢድ ነሩ ከበር ነበር። እግዚአብሔር ግን ናይ ሞት መንፈስ የሞት መንፈስ ካብአን ካብዘራአን ከሷና ከዘራ ሎም ምሽት ዛሬ ምሽት ታዓሊ ዘአቶ ናይ ሞት መንፈስ ወደሷ ዛሬ ገባ የሞት መንፈስ እግዚአብሔር ካብ ልዕሊ አሰረየሎ እግዚአብሔር ከላይ አሰረየሎ ተሰበረ ወለ በኢየሱስ ተሰበረ። እግዚአብሔር ይመስገን አባቴና እናቴ በህይወት ይሉም ሁለት ወንድሞች ያሉ ከኔ ጋር ነው የሚያድሩት። ከኖርዌይ አሁን ነው የመጣሁት። ከኖርዌይ ከመጣሁ በጣም ረሆም 16 ሰዓት እዛ ሰብ እዚ አጥ ሴት ነጻ ጥራ አይኮነት እንትከውን ነጻ ብቻ አይደለችም አጋንት እና ጨፍለቆ ተም ያትከይ አጋንት አዳ ከልዕሊ እንትሽን ከፈርኝ እንታይ ድባል ከመዘበ የት ከተማን ያለሽ ክርስቲያን ሱን አፎሬ ባል አፎሬ አፎሬ 16 ሰዓት ክርስቲያን ባቡር ጥራ 16 ሰዓት ባቡር ጥራ 16 ሰዓት ኦኬ ኢማጂን 19 ሰዓት 20 ሰዓት ተጓዝክ በጥይ እዚህ ገልግሎት አመት አትፈልጥዩ እና ግን ማለት ነው አዚ ጸልልለይዋ መታ ነበር አንዴ አመት 6 ሸወርህ አመት 6 ሸወርህ መጥኸኝ ርክብዚ መታ ነበር ፈልጥዋ ይሁን አዳው ከልዕሊ እጅሽን ከፈርግ በጎይታ ኢየሱስ ስም በጌታ በኢየሱስ ናይ ሞት አጋንንቲ የሞት አጋንንቲ ናይ ቁማ ሂዱ ለቃቸው ፈብለይታ ለቆቆ ከለልታ ለቆቆ ታቀጥራ ለቆቆ ቀንዋ ለቆቆ አማንጓን አማንጎ ድቃሳን አማንጎ ወዕላን ምትሉበት ሰይጣን ዘሐሰው ሰይጣን ያሰው ናይ ሞት መናፍስ የሞት መንፈስ ዘርኢ ጀነሬሽን አለት ዘር ኮቃ ይወጣ መንፈስ ይመታ ይወጣ በኢየሱስ ስም ሰረየለው በኢየሱስ ስም ሰረየለው በኢየሱስ ስም በኢየሱስ ስም ብጸንሐ ቃል ጸጋ ክርስቶስ ከመታነጽኩም ሙሉ እምነት አለውና ንሰፍሐ ቃል ጸጋ ፍልጠት ምስትደልዩ ኬብሮን ሚኒስትሪ ስኩል @gmail.com በመጽሐፍ ናይ መስገባ ሐበሬታ ክትረክቡ ወይ አብታህት ዘሎሊ በመጥቃም ትምርት መጽሐፍ ቅዱስ ክትመስገቡ ከመትኸሉ እንደሐበርና ከሞ ድማ አርብን ቀዳምን ናይ ቃል አምላክ ትንቢት ምንጋፍን ፈውስን አገልግሎት ስለዘሎና አብዛብ ስክሪን ዘሎ አድራሻ ጌርኩም በአካል መጽሐፍ ከተካፈሉ በክብሪ ንዕድም ከምኡውን በሐዋርያ ሐነሽ ምስተዳሎ መጽሐፍትን ሲዲታትን ንምርካብ በዛብ ስክሪን ዘሎ ቴሌፎን ቁጥሪ ይርከቡና እዚ ናይ ጸጋ አገልግሎት ናብዙሓት መታን ክበጽሕ እጃምኩም ብምርካት ተኻፋል እዝበረኸት ክትኮኑ እትደልዩ ናይዚ ሚኒስትሪ ፓርትነርሺፕ ወይ ሓቢርኩም ዓየት መታን ክትኮኑ ኣብ ኬብሮን ፓርትነርሺፕ @gmail.com ብምጽሓፍ ወይ በዚ ኣብ ስክሪን ዘሎ ቴሌፎን ረኸቡና ስኻትኩም ብሩሃት ይሁን።